በጣም ደስ ብሎኛል። ዛሬ እኮ ቀለበት ላደርግላት አስቧል። ቆንጆ ቆንጆ ልጆች ስንወልድ ቆይ አንዴ መልሼ ልደውልልህ። አታጨንቀኛ ተባባኝ ቅርብኝ ወዴታው ተወኝ። ሄሎ ሄሎ፣ የት ነሽ? አሞኝ ቤት ተኝቻለሁ አይደል? ላይ ሆነኝ ፍቅር ሊቀጣ አታጨንቀኛ ተባባኝ ቅርብኝ ወዴታው ተወኝ። ለሰጦሽ ንጹህ ፍቅር ምላሹ ይሄ ነው? እንደዛ እኮ አይደለም ከሃዲ። ስጋዬ ካጥንቴ ደጅ ደጁናል ካልመጣና አሁን እንዳሰብሽ ሆነልሽ? አዎ እየወደደኝ የሚወደውን ነገር አለመስጠት በጣም ከባድ ነው። ማለት ቢኒ ሲወለድም ጀምሮ እህትም ወንድምም የለውም። ለዛ ለልጅ ያለው ፍቅር በጣም ከባድ ነው። እኔ ደግሞ መውለድ አልችልም። ለልጅ ያለውን ፍቅር እያወቅኩ ራስ ወዳድ መሆን አልፈልግም። ፍቅር ዛሬ ቆሞ ሲሄዳል። እኔ እኮ ግን በጣም ነው ማፈቅር። ቆይ ግን ይቻለም ለምን እንደዚህ ሆነ? እየተፋቀርን ለምን የሚለያየንን ነገር መፍጠር ፈለገች? አንዳንድ ፍቅር እንደዚህ ነው፣ የተጀመረው ለመለያየት ነው። እሱማው እኔን የገረመኝ የህይወት ፍትሃዊ ያለመሆን አይደለም፣ የኖርንላት የታመንላት ፍቅር ለኛ ለመታመኗ ነው። በስያ ዳራሹ ያ